ሰላም የዩቲዩብ ጓደኞቼና አሁን ዛሬ ይዤላችሁ የቀረብኩት እንዴት ከቤታችሁ ቁጭ ብላችሁ ገንዘብ ማግኘት እንደምትችሉ ነው። በወር እስከ $500 ወይም ከዛ በላይም ሊሆን ይችላል ማግኘት እንደምትችሉ ነው። አስታውሱ፣ ምንም የምታደርጉት ነገር የለም። ስልክ ወይም ኮምፒውተር ካሉት ብቻ በቂ ነው። እና ደግሞ እንዳትረሱ ኢንተርኔት ኮኔክሽን ያስፈልገናል። ቤታችን ዋይፋይ ካለን ወይም ብሮድባንድ ኮኔክሽን ካለን በሱ ተጠቅመን እንዴት $500 ማግኘት እንደምትችሉ ነው። ይህን ቪዲዮ እስከ መጨረሻ የምታዩት ደግሞ ከሆነ መጨረሻ ላይ ቦነስ አዘጋጅቼላችኋለሁ። ይህን ቦነስ ምንድነው ጥቅሙ? $500 በወር ብያችሁ ነበር። እስከ 800 እስከ 900 ማሳደግ ትችላላችሁ። ግን እስከ መጨረሻው ይህን ቪዲዮ ማየት እንዳትረሱ። ቦነሱ ያለው መጨረሻ አካባቢ ነው። ቪዲዮ ከተመቻችሁ መጨረሻ ላይ ላይክ፣ ሼር፣ ሰብስክራይብ በማድረግ ተባበሩኝ። አሁን ቀጥታ ወደ ፕሮሰሱ። መጀመሪያ ምንድነው የምናደርገው? ደስ ያላችሁን ብራውዘር ትከፍታላችሁ። ያው እዚህ ጋር እንደምታዩት ሳምሰንግ ኢንተርኔት የራሱ የሳምሰንግ ዲፎልት ብራውዘሩ ማለት ነው። እሱን ከፍታለሁ። እናንተ በፈለጋችሁት በኢዘር በክሮም ኦር ሞዚላ በፈለጋችሁት መክፈት ትችላላችሁ። ያው እንደነገርኳችሁ ይሄን ከፍታለሁ ማለት ነው። ከዛ መጀመሪያ ለማሳየት ጉግል ላይ እንገባለን። ጉግል ላይ ሃኒጌም ብዬ ሰርች አድርጋለሁ። ሃኒጌም ያለው ስፔሊንጉን ቼክ አድርጉት። ከዛ መጀመሪያ ላይ የሚመጣለ ሊንክ አለ www.honeygain.com እሱን እንከፍተዋለን። መጀመሪያ ግን አፑ እንዴት ነው የሚሰራው? መጀመሪያ ምንድነው የምናደርገው? አፑን እንጭናለን። ከዛ ሳይን አፕ እናደርጋለን። ከዛ እንዴት ነው ሳይን አፕ ካደረግን በኋላ እንዴት ነው አፑ ቤኔፊት ሊያደርግ የሚችለው ከናንተ ኢንተርኔታችሁን ሼር ያደርጋል። ኢንተርኔቱን ይጠቀማል ማለት ነው ከናንተ። ከዛ አፑ እሱ ስራውን በሚሰራበት ሰዓት ባክግራውንድ ነው የሚሰራው። እናንተ የፈለጋችሁትን ምንም ማድረግ አይጠበቅባችሁም። አፑን ትጭኑታላችሁ፣ ሳይን አፕ ታደርጋላችሁ። ከዛ እሱ ስራውን ይሰራል ማለት ነው ባክግራውንድ። እናንተ የፈለጋችሁት ነገር ምንም የሚያግዳችሁ ነገር የለም። እና እንዴት ነው በደንብ ደግሞ ከአፑ ገንዘብ ማግኘት ከፈለጋችሁ የፋሚሊ ስልክ ሊኖር ይችላል። አሁን ሞር ደግሞ አፑ ሪኮመንድ የሚያደርገው ዴስክቶፕ ላይ ሞር ብቻ። የአይኦኤስ ስልክ ላይም አይ ዶንት ኖ፣ ግን አንድሮይድ ላይ ሶሹር አንድሮይድ ላይ ከዛ ዊንዶውስ ኮምፒውተር ያለን ደግሞ ዊንዶውስ ኮምፒውተራችን ላይ እንጭነዋለን። በአሁን ፋሚሊ አሁን ለምሳሌ እኔ ስልክ ላይ ጭኛለሁ። ከዛ የእናቴ ስልክ የአባቴ ስልክ ላይ እጭነዋለሁ። በእኔ ቅድም ሳይን አፕ ባደረኩበት ኢንፎርሜሽን ማለት ነው። ሳይን አፕ ባደረኩበት ኢንፎርሜሽን እናንተ መልሳችሁ ጭኑታላችሁ ማለት ነው። ከዛ እንደዚህ ነው የሚሰራው። ቀላል ነው ያን ያህል። እንዴት እንደሚጫን ያሳያችሁ። አሁን ዌብሳይታቸው ላይ ገብቻለሁ። ቅድም ያሳያችሁ ነው www.honeygain.com ላይ ገብታችሁ እቺ አንድ ነገር ላሳያችሁ። ዴይሊ ትራፊክ ሼር ነው። አሁን እናንተ ከምትጠቀሙት ላይ ማለት በቀን 17 ጂቢ ለምሳሌ አፑ ቢጠቀም $52 ፐር መንዝ ይከፍላችኋል ማለት ነው። አንድ ነገር የምነግራችሁ ነገር በዳታ ይሄንን ሪኮመንድ አላደርግም። ዳታ ኮኔክሽን የምትጠቀሙ ዋይፋይ ኮኔክሽን ወይ ብሮድባንድ ኮኔክሽን የምትጠቀሙ ካላችሁ ምንም ያው ወራዊ ክፍያ ምናምን ስለሆነ እንደዛ ነው። ያው በካርድ ለምትጠቀሙ ግን ይሄ ነገር አይሰራም። ያው እኔ ሪኮመንድ አላደርግም፣ ምክንያቱም ካርዳችሁ ሊጨርስ ይችላል። ያው በዋይፋይ ከሆነ ግን መጠቀም ትችላላችሁ ማለት ነው። ለምሳሌ አሁን እዚህ ጋር 2 ጂቢ አሁን 4 ጂቢ ነው። 4 ጂቢ በቀን 4 ጂቢ ዳታ ሼር የሚያደርጉ ከሆኑ ወይ ኢንተርኔታችሁ ሼር የሚያደርጉ ከሆኑ $13 ፐር መንዝ። ይሄ ለአንድ ዲቫይስ ነው። አሁን እኔ ቤት ውስጥ 5 ብንሆን በእያንዳንዱ $13 ፐር መንዝ እርን ማድረግ እችላለሁ ማለት ነው። በጣም አሪፍ አፕ ነው፣ ተመችቶኛል። ዳውንሎድ ፎር አንድሮይድ የሚል አለ። እሱን እንጫናለን። እኔ ኦልሬዲ ዳውንሎድ ኢት። ስለዚህ ዳውንሎድ ገብታችሁ ብታዩት www.honeygain.com ላይ honeygain አፕ
የምትላለች ያወረድኳት ነው እናንተ አውርዱት በጣም ትንሽ ሜጋባይት ናት 5.4 ባለሳሳት 5.6 ሶሪ 5.6 ሜጋባይት ናት ከዛ ኢንስቶል ታደርጉታላችሁ ማለት ነው እኔ ስለጫንኩት ገብቼ ላሳያችሁ ቻት ነው ሃኒጌን ይሄ ዳሽቦርድ ነው አሁን እዚህ ጋር የምታዩት ዊን ክሬዲት ዴይሊ ይላል ምንድነው እነሱ ቦነስ አላቸው ምንድነው የሚያደርጉት በየቀኑ ይሰጣቸዋል የተወሰነ እንደ ቦነስ እያደረጉ አሁን የጧት ነው እና እስቲ ልክፈት እድል ልሞክር ስንት ይሰጡኛል ዛሬ ስለዚህ 20 ክሬዲት ማለት 0.02 ዶላር ማለት ነው ዛርቱ አካውንት ለዋለው ባይ ዘ ወይ ምንም አይነት ጥያቄ ካላችሁ ኮሜንት ላይ ጻፉልኝ ዲስክሪፕሽን ላይ የዌብሳይቱ ሊንክ ሼር አደርጋችኋለሁ እዛ ላይ ገብታችሁ ዳውንሎድ ታደርጋላችሁ ሃኒጌንም ማለት ነው ሌላ እንድሰራላችሁ የምትፈልጉት የቴክኖሎጂ ቪዲዮዎች ካሉ ምንም አይነት የቴክኖሎጂ ቪዲዮ ኮዲንግ ጋር ኮዲንግ ስፔሻሊ ኮዲንግ ላይ ምንም አይነት ኮዲንግ ቪዲዮ እንዲሰራ የምትፈልጉ ከሆነ ከታች ኮሜንት ላይ ጻፉልኝ ቀበላለሁ ማለት ነው ያው እኔ እንደምታዩት ከዛሬ 1.73 ዶላር ጌን አድርጌያለሁ ይሄ በአንድ ዲቫይስ ብቻ ነው እኔ አንድ ዲቫይስ ስለምጠቀም ያው 1.73 ዶላር አግኝቻለሁ አሁን ያሰብኩት ብዙ ዲቫይሶች ላይ ጭኝም እኔም ያው አሁን ነው በቅርቡ ነው ያወቅኳት አፓን ብዙ ዲቫይሶች ላይ ጭኜ እርን ለማድረግ ማለት ነው ሐሳቤ እንደዛ ነው እናንተ ሞር ዲቫይስ ላይ እየጫናችሁ ታደርጋላችሁ ያው እኔ እስከዛሬ 1.73 ዶላር አግኝቻለሁ ማለት ነው አዎ ከዛውን ወደ ቦነሱ እንገባለን ያው ቦነስ አለ ብያችሁ ነበር እስከመጨረሻው ቪዲዮ የምትከታተሉ ከሆነ አሁን ወደዛ ወስዳችሁ ቦነሱ ምንድነው እንዴት ነው 10% አሁን ከምታገኙት 10% እንዴት ነው ተጨማሪ ማግኘት የምትችሉት ማለት ነው ሶ አድቨርታይዝመንት ነው እንዴ አድቨርታይዝመንት እንዴት ነው 10% ቦነስ ማግኘት የምትችሉት ማለት ነው ወደ ታች ትወርዳላችሁ እዚህ ጋር ይታያችኋል ኢንቫይት ፍሬንድስ ኤንድ ጌት 10% ቦነስ ማለት ነው እዚህ ጋር ሊንክ ይሰጣችኋል ሊንክ ኮፒ ታደርጋላችሁ ከዛችን ኮፒ ያደረጋችሁ ለጓደኛችሁ ሼር ታደርጉታላችሁ ይሄን ሊንክ ማለት ነው ከዛ ጓደኛችሁ እቺ ሊንክ ተጠቅሞ ዳውንሎድ በሚያደርግበት ሰዓት እናንተ ቦነስ ታገኛላችሁ 10% ማለት ነው ከዛ ከፈለጋችሁ ፌስቡካችሁ ላይ ሼር አድርጉት የሆነ እንዲያመራ አድርጋችሁ እንዴት ነው ቤታችሁ ቁጭ ብላችሁ ገንዘብ ማግኘት የምትችሉት ምናምን የሚለው ነገር የሆነች ነገር ላይ የጻፋችሁ ከታች እቺ ሊንክ ታስቀምጣላችሁ ከዛ ማንኛውም ፌስቡክ ፍሬንዳችሁ እሷን ሊንክ ገብቶ አፑን ዳውንሎድ በሚያደርግበት ሰዓት እናንተ 10% ቦነስ ታገኛላችሁ ማለት ነው ቪዲዮውን ስለተከታተላችሁ በጣም ነው ማመሰግነው ቻው አመሰግናለሁ